ሰላም ጥለንስትልኝ ተወደዳችሁ ሆነን ተከታታዮች እንደምን አላችሁ? የመረጃ ፍላጎታችሁ ይሆናል ያልናችሁን ድንቅ መረጃዎች አዘጋጅተን ወደ እናንተ ይዘን ቀርበናል። በመረጃዎቻችን መከላከያ ወደ መቀሌ የሚያደርሰውን መንገድ መያዙ እየተነገረ ነው። አንድ ወሳኝ ስትራቴጂካዊ ከተማውንም ተቆጣጥሯል። የተቆረጠው የዋት ኃይል አሁንም ወጫ እንዳጣ ነው። መቀሌ ያሉት የዋት አመራሮችም በከፍተኛ ጭንቀት ውስጥ እንደሆኑ የሚያመለክት መረጃዎች ይነዘናል። በጋሸና ስለሆነውን ያይን ምስክር ይዘናል። እጅግ አስገራሚ ምስክርነት ነው። ይህን ጉዳይ በቀዳሚነት እንመለከተዋለን። ሱዳን ጦሯን ወደ ድንበር እያስጠጋች ስለመሆኑ የደረሰን መረጃ አለ፣ እንመለስበታለን። በምርኮ የተያዘው የህወሓት ሰነድ የያዘው ጉድ ተጎልጉሎ አላልቅ ብሏል። በትላንትና ሁለት ህወሓት ጦርነቱን በሚመለከት እርሱ እንደጀመረ የሚያስረዳውን ክፍል ብቻ ለይተን አድርሰናችሁ ነበረ። ዛሬ ደግሞ በርካቶችን ያነጋገረውንና ያልተሰማውን የሰነዱን ይዘትን እንነግራችኋለን። ህወሓት ቀጣዩን የትግራይ ትውልድ ለመቅረጽ ያዘጋጀው ፍኖተ ካርታ ብዙዎችን አሳዝኗል። ሰነዱ የትግራይ ጠላትናቸው ያሏቸውን አካላት በስም ሳይቀር ዘርዝሯል። ለምን ጠላት እንደሆነም አንድ በአንድ ምክንያቱን አስቀምጧል። የሰነድ አሁን የህወሓት ተዋጊዎች በወሎና በያዟቸው አካባቢዎች ለምን ያን ያህል ጭካኔ ሊሰሩ እንደቻሉ ምላሽ ይሰጣል። ነገሩ አሳሳቢ ነው። ጉዳዩን በዝርዝር ይዘናል። አንድ ደስ የሚያሰኝ ልዩ ዝግጅትም ይኖረናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ መጀመሪያው መረጃችን ስንወስዳችሁም በውጊያው ሜዳ እየሆነ ያለው ነገር ልብን የሚያሞቅ ነው። በጋሸናና በራያ ቆቦ ግንባሮች የኢትዮጵያ ጥምር ኃይሎች ገደል እየፈጸሙ ይገኛሉ። በአማራ ክልል የተቆረጠው የህወሓት ጦርና አመራር አብቅቶለታል እየተባለ ነው። አዲስ አበባ ለመግባት ቀናት ሲቆጥር የነበረው ህወሓት መቀሌ ከሚታሰበው በላይ የራቀችበት ይመስላል። በመንግስት አካል ባይረጋገጥም መከላከያ ሰራዊት መቀሌ የሚያስገባውን መንገድ በአቋራጭ ተቆጣጥሯል። በፋር በኩል በተሰራው ልዩ ኦፕሬሽን መቀሌ የምታስገባ እጅግ ስትራቴጂካዊ የሆነች ከተማ በመከላከያ ቁጥጥር ስር ገብታለች። የህወሓት ጦር ጠቅልሎ በጋሸናና በላሊበላ በኩል መውጫ አጥቶ እየተርመሰመሰ ባለበት ሰዓት የኢትዮጵያ ኃይሎች መቀሌ ያለውን የህወሓት ክንፍ እያስጨነቁት ነው። አሁን የኮማንዶ ፖስቱን ትዕዛዝ ለማለጣ ስንል ስሟን የማንጠራት ወደ መቀለ የምታስገባ ከተማ በመከላከያ እጅ ገብታለች። እየደረሱን ያሉት መረጃዎች እንደሚያመለክቱት እስካሁን አንድም የህወሓት ታጣቂ ወደ መቀለ መሄድ አልቻለም። በርካታ የህወሓት ከፍተኛ አመራሮችም ከተቆረጠው ጦር ጋር ታግተው ይገኛሉ። አሁን ደግሞ እየተሰማ እንዳለው መረጃ ይባስ ብሎ ስሙን መጥራት በማንፈልገው አካባቢ መከላከያ ቆርጦ በመግባት መቀለን ምጣስ ይዟታል። በተለያዩ ግንባሮች መከላከያ ሰራዊት የድል ዜናዎችን እያሰማ ይገኛል። በጋሸና ግንባር መውጫቶ በዚህም በዚያም ከአማራ ልዩ ኃይል ከፋኖና ከመከላከያ ሰራዊት ጋር እየተላተለው የሚገኘው የህወሓት ተዋጊ ለመስማት በሚዘገንን መልኩ አልቋል። በጋሸና በተሰራ ኦፕሬሽን ያለቀውን የህወሓት ተዋጊ በሚመለከት የዓይን እማኝ እንዲህ ሲል ነበር የገለጸው። አገላለጹ እየተመቸ በመሆኑ ቃል በቃል እንዲህ ይላል። ስመ እግዚአብሔር ጠርተን ምስክርነት እንሰጣለን ነው። እግዚአብሔር የሰናኦርን ሰዎች በምን አይኑ እንዳያቸው ምድራዊ ምሳሌ የሚፈልግ ማንም ቢኖር እርሱ ወደ ጋሸና ምድር ብቅ ይበል። ተገፍተን እዚህ መድረሳችን፣ ሀገር ብለን ወገን ብለን እንደ ዱባ ስንቀቀል መኖራችን የሁሉም ነገር ገደብ አለውና የመከራው ጽዋ ሞልቶ በፈሰሰ ጊዜ እንደ ቅል እንደ ሬታ ምድሩን እዚህ ደርሰናል። የእነሱ የጥጋብና የአረመኔነት ጥግ የእኛን የአዳማውያንን ቀርቶ የመለኮትን ትዕግስት ፈትኗል። ወይ ፍረድ ወይ ውረድ እስኪባል ድረስ መንበሩን ለማርከስ ተንደፋድፏል። እኑን በስለት ለመውጋት ጦራቸውን ወደ ጸባው ትትሮ ወርውሯል። በመጨረሻም ውጤቱ እንዲሆነ አርማጌዲዮን የተፈጸመው ሌላኛው ሂሮሽማና ናጋሳኪ በሉት ለምስክር ለወሬ ነገር የተረፈ ሁለት አይደለም አንድ የህወሓት ተዋጊ የለም። ህልቁ መሳፍርት የጽልመት ሰራዊት ወደ ሲኦል ተሸኝቷል። በአጭሩ እልቂት ነበረ፣ ዋይታ ነበረ። ገሃነም እስኪሞላ ድረስ በጅምላም በችርቻሮም መላኩ ይቀጥላል። ይህን ጉድ ያላዩ አባይ ፀሐዬና ስዩም መስፍን ምንኛ እድለኞች ናቸውን በሊሆን ነፋስ ተዝራላችሁ አውሎ ነፋስ ታጭዳላችሁ ተብሎ እንደተጻፈ ሂሳቡም የተወራረደው በትንቢቱ መሰረት ነው ይላል ምስክርነቱ። የህወሓት ተዋጊ በሁሉም ግንባር እንደ እሳት ተከበው እየተለበለበ እንደሆነ እየተነገረ ነው። በውጫሌ በኩልም ውጊያዎች እየተደረጉ ሲሆን እስካሁን ድረስ ንጹሐን እንዳልተጎዱ ተነግሯል። የህወሓት ታጣቂዎች በላሊበላ አካባቢ በንጹሐን ላይ ጭፍጨፋ መፈጸማቸውን በማለዳ ዘገባችን መናገራችን ይታወቃል። አሁን ውጊያ እየተደረገባት እንደሆነ የተረገው ውጫሌ ከተማ ንጹሐን ላይ እየደረሰ ጉዳት እንደሌለ ከቦታው የወጡ መረጃዎች ያመለክታሉ።
ህብረተሰቡ ቤት ውስጥ ተቀመጠ ሲሆን የህዋታጣቂዎች በከተማው ውስጥና ደንካ ሚካኤል ቤተክርስቲያን ውስጥ መሳሪያ ጠምደው እየተዋጉ ነው ተብሏል። ህዋትን ከአማራ ክልል ብሎም ከኢትዮጵያ ምድር ለማስወገድ ባለመው በዚህ ዘመቻ በርካታ ኢትዮጵያውያን አሁንም እየተቀላቀሉ ይገኛሉ። ትግሉ አሁንም ተጠናክሮ ቀጥሏል። የሚግ 21 እና የሚግ 23 ተዋጊ ጀት አብራሪ ሆኑት ካፕቴን ክንዴ መንገሻ ጥሪውን ተቀብለው በዛሬው ዕለት ዘመቻውን ተቀላቅሏል። ካፕቴን ክንዴ የሀገራቸውን ጥሪ ተቀብለው ከ30 ዓመታት በኋላ ደብረ ዘይት አየር ኃይል ግቢን ተቀላቅሏል። ካፕቴን ክንዴ መንገሻን የኢትዮጵያ አየር ኃይል ዋና ኃላፊ ሜጀር ጀነራል ይልማ መርዳሳ ተቀብለዋል። ወደ ሁለተኛው መረጃችን ስንወስዳችሁ ጦር ውርድ ያለች የምትገኘው ሱዳን ከኢትዮጵያ በሚያዋስናት ድንበር ላይ ተጨማሪ ወታደሮችን እያሳፈረች እንደምትገኝ ተረጋግጧል። ሱዳን ከኢትዮጵያ ጋር በምትወዛገብበት ድንበር ላይ ተጨማሪ ወታደሮችን ማስፈሯን እወቁልኝ ስትል ተናግራለች። የሚይዙትን የሚጨበጡትን ያሳጣችው የሱዳን ጀነራሎች ቀጠናው በቁጥጥራችን ስር ነው፣ መላው ሱዳናዊ እንቅልፍህን በሰላም ተኛ ብለዋል። የሱዳን የጦር ጀነራሎች በንግግራቸው ኢትዮጵያ ሱዳንን የመውረር ሀሳብ ያላት አስመስለውታል። ትለብሶ የላት ትክናና በአማራት እንዲሉ ውስጥ ለውስጥ የሚነደውን የሱዳን ተቃውሞ ማጥፋት የተሳነው የሱዳን ጦር ኢትዮጵያን በግድ ካልወጋሽኝ እያለች ነው። ሱዳን ህዳር 22 2014 ዓ.ም ባስታወቀችው መሰረት በአልፋጅ አካባቢ ከኢትዮጵያ ወታደሮች ጋር የተኩስ ልውውጥ ካደረጉ በኋላ አካባቢውን መቆጣጠሯን ተናግራለች። ድል መቀዳጀቷን ከማወጃው ከአራት ቀናት በፊት አወዛጋቢ በሆነው በርካት ኑራይም በተባለ አካባቢ ከኢትዮጵያ ጦር ጋር በተፈጠረ ግጭት 21 የሱዳን ወታደሮች ሲገደሉ 30 ሰዎች ቆስለዋል የሚል ዘገባ ወጥቶ ነበር። ሱዳን በኢትዮጵያ ሰራዊት ጥቃት እንደተፈጸመባትና ወታደሮች እንደተገደሉበት ባሳወቀችበት ወቅት ኢትዮጵያ ግን ከሱም ማስተባበሏ ይታወሳል። በሁለቱ ሀገራት መካከለ ያገረሸው ውጥረት አሁንም የመባባሱ ሁኔታ እያሳየ ሲሆን የሱዳን ወታደራዊ ገዢ ሌተናል ጀነራል አብዱል ፈታል ቡርሃን ሀገራቸው ለኢትዮጵያ ቀንጣት መሬት እንደማይሰጡ እንደውም የሚያስመልሱ ተጨማሪ ግዛት እንዳለ ተናግሯል። የሱዳን ጦር በዚህ ትዕቢቱ የሚቀጥል ከሆነ የሚያውቀውን የኢትዮጵያ ክንድ የሚቀምስበት ጊዜ ሩቅ አይሆንም። ይሁን እንጂ ቀን እስኪያልፍ የአባት የባሪያ ግዛኙና ኢትዮጵያ አሁን ከሱዳን ጋር ጉልበት የምትለካካበት ጊዜ እንዳልሆነ ዓለም ያውቃል። አሁን ሱዳን በኢትዮጵያ ላይ እያደረሰችው ያለው ጸባጫሪነት በጥንት ጊዜ በኢትዮጵያ የተፈጠረውን አንድ የጥጋብ ታሪክ ያስታውሰናል። በአክሱም ዘመን በኢትዮጵያ ሰላም ወረዳሉ። እናም የበዛ ሰላም ለተፋት ይዳረጋል ብለው ያመኑት የንጉሱ አማካሪዎች ከሆነ ሀገር ጋር ጦርነት መቅጠም እንዳለባቸው ሀሳብ ያቀርባሉ። ከዚያም በከፍተኛ የጦር ዝግጅት ከተደረገ በኋላ ኑቢያዎችን ለመውጋት ሀሳብ ይቀርባል። ኑቢያ ማለት የዛሬዋ ሱዳን እንደሆነች ይታወቃል። ሱዳንን በምን ምክንያት እንውጋት ቢባል እኛ ሳታማክር በድንበራችን ላይ ዋርካ ተክላለችና ዋጋውን ታገኛለች ተባለ። የጦርነት ዝግጅቱ ተጧጧፈ። ሰይፉ ተሳለ፣ ጦሩ ተሞረደ፣ ጋሻው ታጠነ። ነገር ግን ዘመቻው ሊታወጅ የጥቂት ቀናት ሲቀሩት ሱዳኖቹ ወይም ኑቢያዎቹ ወደ ኢትዮጵያ ንጉስ ደብዳቤ ላኩ። ደብዳቤው እንዲህ የሚል ነበር፣ እናንተ ኢትዮጵያውያን እኛ ኑቢያዎችን ልትወጉ እንደሆነ የመኖች አይነገሩን፣ ምክንያታችሁ በድንበር አካባቢ የተከልነው ዋርካ ነው ተብሏል። እኛ ከእናንተ ጋር ጦርነት መግጠም አንፈልግም፣ እናም ዋርካውን ቆርጠነዋል፣ ይቅርታ አድርጉልን ይላል። የኢትዮጵያ ንጉስ አማካሪዎቹን ጠርተው ምን ይሻላል ሲል ይጠይቃቸዋል። የንጉሱ አማካሪዎች ልክ እንደ ዛሬዎቹ የሱዳን መሪዎች ጦር የጠማቸው ነበሩና ይህ ሁሉ ዝግጅት ተደርጎ ሳንዋጋ እንቀርም አሉ። ከመሀልም አንዱ ለምን የመኖችን አንወጋም ይላል። ምክንያት ሲባል የመኖች እኛም በድብቅ እያሰለሉን ነው፣ የጦር እቅዳችንን ሰለለው ለኑቢያቹ ነገራቸው፣ የመኖች ደፍረውናል አሉ። ንጉሱ ምርጫ አልነበረውም። ሰራዊቱን ሰብስበው የመንን እንዲወሩ፣ ህይወት ያለውን ነገር ሁሉ እንዲገድሉ፣ ከተሞቻቸውንና ቅጥሮቻቸውን ሁሉ እንዲያወድሙ አዋጅ አስነገረም። የዛሬው የሱዳን ጀነራሎች የጦርነት ናፍቆት ይህን ታሪክ ያስታውሰናል። ምናልባትም ፈጣሪ ለሱዳን ይህን የጦርነት ፍቅሯን አይቶ ደህና ባላንጣ እንዲሰጣት ይሁን ከማለት ውጭ ምን ይባላል? ወደ ሌላኛው መረጃችን ስንወስዳችሁ የህወሓት ኃይል በማሰልጠኛ ሰነድ ውስጥ ያካተተው ጉድ አሁንም ተጎልጉሎ አላልቅ ብሏል። በትላንትናው ዘገባችን በዚህ ሰነድ ህወሓት የሰሜን እዝ ላይ ጥቃት በመሰንዘር ጦርነቱን ራሱ እንደጀመረ ያጋለጠውን መረጃ ደርሰናችኋል። ዛሬ ደግሞ ከሰነዱ የተገኙትን አዳዲስ ምስጢሮች እናጋራችኋለን። ሶስት አስርት ዓመታት በፊት ጫካ እያለ በማኒፌስቶ በማሰልጠኛ ሰነድ በሙዚቃ አንድን ህዝብ ሲፈርጅ በሐሰት ትርክት አባላቱን ሲያሰለጥን እንደኖረ ይነገራል። ህወሓት ይህንን የሐሰት ትርክት ዛሬም አጠናክሮ እንደቀጠለ ከምርኮኞቹ የተገኙ የማሰልጠኛ ሰነድ አጋልጧል።
በዚህ ጦርነት የህወሓት ኃይል ከፍተኛ ጉዳት ሲደርስበት በየአካባቢው የማሰልጠኛ ሰነዶችን ጥሎ ሄዷል። ህወሓት ለአባላቱ በተለያየ እርከን ስልጠና የሚሰጥባቸው አብዛኛዎቹ ሰነዶች እንደሚጠበቀው በአማራ ጥላቻና በጸረ ኢትዮጵያ ትርክቶች የታጨቁ ናቸው። አሰልጣኞች በሰጠው 6 ገጽ ሰነድ የግድ ለአሰልጣኞቹ መነጋገር ያለባቸው የሚላቸውን ጸረ ኢትዮጵያ ትርክቶች ለአብነት የሚከተሉት ናቸው። ትግራይ እንደነ ፐርሺያና ሩም የሰለጠነች ሀገር ነበረች። ዛሬ ኢትዮጵያውያን የሚመኩበት ታሪክ የትግራይ ታሪክ እንጂ የነሱ ታሪክ የላቸውም። የትግራይ መሳፍንት እርስ በርሳቸው እየተባሉ ትግራይ በወራሪዎች እንድትጠቃ ከማድረጋቸውም በላይ እንድንከፋፈል አድርጓል። በወቅቱ የአማራ መሳፍንቶች ትግራይን እንድትራብና እንድትጠማ አድርጓል። ይህን ሰልጣኞች ማወቅ አለባቸው ይላል። እንዲሁም አጼ ዮሐንስ መጥቶ የትግራይን ሀያልነት እስኪመልሰው ድረስ ትግራይ ተከፋፍላና ደክማ ነበረ። ለሰልጣኞች የዮሐንስን ስልጣን መያዝና በሱ ላይ የአማራ ሰዎች ይሰሩት የነበረውን ተንኮል ማስረዳት ያስፈልገናል ይላል። ሰነዱ ከሚኒሊክ እስከ ደርግ በአማራ ብዙ በደል ተሰርቶብናል። በአማራዎች ምክንያት ትግሬ ተከፋፍለን እርስ በርስ መባላታችንን ለሰልጣኞቹ ማስረዳት ያስፈልጋል። ሚኒሊክ ከጣሊያን ጋር በመሆን ትግራይን እንዳስወረረ ለሰልጣኞቹ ማስረዳት ያስፈልጋል። ሚኒሊክ ኃይለ ሥላሴና ደርግ ትግራይን አጎሳቅሎ ያስረበህና አደንቆረህ መግዛት በሚል እንደበሎስ ማስተማር አለብን። የጥላቻ ትርክቱ አሁንም ይቀጥላል። ከድርግ ውድቀት በኋላ የአማራ ሰዎች የኛን ድል ስላልተቀበሉት ይፈጥሩብን የነበረውን ተንኮል ለሰልጣኙ ማስረዳት አለብን። በ27 ዓመት ኢትዮጵያ በታሪኳ የማታውቀውን እድገት ብታስመዘግብም አማራ ኢህአዴግ እንዲፈርስ አድርጓል ይላል። ሰነዱ ብዙ የሚገራርም ሀሳቦችንና የሐሰት ትርክቶችንም ይዟል። ወደ መጨረሻውና ድንቅ ወደ ሆነው ልጁ ዝግጅታችን እንወስዳችሁ። ሀገርህን ጠላት እንዳይደፍራት ወታደር ሆነ ጠብቃት። አሁን ታሪክ በማውራት የዘለለ ተግባር ይጠብቅሃል። ታሪክ መስራት አለብህና በትላንት ታላቅ ታሪክ ኩራበት፣ በዛሬ ድልህ ታሪክ ስራበት፣ ክብረ ተከበረበት፣ ነገ ላይ የማይጠፋ ስም አስቀምጥበት። አንተ በአባቶች ታሪክ እንደኮራ ሁሉ ልጆችህም በአንተ ታሪክ ኮሩ ዘንድ ታሪክ ስራ። ኢትዮጵያውያን አባቶችና እናቶች ወድቆ የማይሰበር ሞቶ የማይቀበር ታላቅ ስም አስቀምጠው በወርቅ ብዕር በማይረጅ ብርሃና ላይ ታሪክ ጽፈው አልፈዋል። ኢትዮጵያውያን የሚኮሩባቸው፣ ዓለም የተደመመባቸው፣ ጥቁር ነፃ የወጣባቸው፣ የብርሃን ዘመን የታየባቸው፣ የነጭ አብዮት የተገረሰሰባቸው፣ ፍትህ የመጣባቸው፣ የአፍሪካ ምድር ክትብታብ የወጣችበት፣ የነጩ ዓለም የደነገጠበት፣ ጥቁር ኃይል ሆኖ የወጣበት ያ ዘመን፣ ያ የድል ቀን፣ ያ የጀብዱ የተጻፈው በደም ቀለም ነው። ሞቱን የነቁ ኢትዮጵያውያን ባይዘምቱ፣ ጠላትን ባይመቱ ኖሮ ያ ዘመን ባልመጣ ነበረም። ኢትዮጵያውያን ተዋርዶ ከመኖር ሞቶ መከበርን ይመርጣሉ። ለዚያም ነው ነጭ ለብሰው በፈረስ ገስግሰው በጎራዴ ጠላትን አንገት ቀንጥሰው ደማቅ ታሪክ የጻፉት። የመከራውን ዘመን በጀግንነት ታሪክ ሰርተው ያለፉት የጀግንነታቸው ልክ ከቅጠል ጋር የሚመሳሰል ልብስ እንኳን አልለበሱም ነበረም። ባሻገር የሚታይ ነጭ ለብሰው ጎራዴ ስለው ገቡ እንጂ እነርሱ አይፈሩምና። የኢትዮጵያ አርበኞች ሞት አይፈሩም። ሀገር ተነክታ ከቤታቸው አይደሩም። በሀገር ጉዳይ አይደራደሩም። ጠላት ወሰን ሲሻገር፣ ወገን ሲደፈር ተቆጥተው ስንቃቸውን አዘጋጅተው ጎራዴያቸውን አስተካክለው ይገሰግሳሉ። የመጣውን ጠላት በመጣበት መንገድ ቀጠው ይመልሳሉ። ለሀገር የሚሰስቱት የህይወት ሀብት ብሎ ነገር የለም። አሸናፊነት መሰረቷ በሆነች ሀገር መወለድ እድለኛነት ነው። ብዙዎች ኢትዮጵያዊ ባለመሆናቸው ይቀናሉ። ኢትዮጵያን ይናፈቃሉ። በምድሯ ይኖሩ ዘንድ ይመኛሉ። እርሷ ከተለዩት የተለየች፣ ከተመረጡት የተመረጠች፣ በአሸናፊነት የጸናች፣ ለድል ብቻ የተፈጠረች ሀገር ናትና። ለኢትዮጵያ ከማሸነፍ በስተቀር ሌላው አይስማማትም። ማሸነፍ ብቻ በሚስማማት ሀገር መወለድ ደግሞ ኩራት ነው። ኢትዮጵያ አሸናፊ ሆና እንድትኖር በወዳጆችም በጠላቶችም ዘንድ እንድትከበር ምድሯ እንዳይደፈር ደም ፈሶላታል፣ አጥንት ተከስክሶላታል፣ ህይወት ተገብሮላታል። ጀግንነት የእናት አባት ወርስ፣ የክብር ልብስ፣ የህይወት ጌጥ፣ ከዘመን ዘመን የማይለወጥ ከደም ስር ጋር የተሳሰረ ከኢትዮጵያውያን ጋር እየኖረ ነውና በየዘመናቱ በምድሯ ጀግኖች አይጠፉም። በኢትዮጵያ ምድር ጀግና እንደምንጫው ይፈልቃል፣ ሳይቋርጥ እንደ ጅረት ይፈሳል። ዘመን አልፎ ዘመን ሲተካ ጀግናም ይተካካል። የአባቱን ጋሻ ልጁ እያነሳ፣ የአባቱን ታሪክ ልጁ እያወሳ በጀግንነት ይፋለማል፣ የጀግና ስራ ይሰራል። በኢትዮጵያ ምድር እልፍ ጀግኖች ተወልደውባታል፣ እልፍ ጠላቶችም ተነስተውባታል። በአሸናፊነት ብቻ ያጸናው ታሪካቸው የቆጫቸው፣ አልበገርም ባይነቷ ያበሳጫቸው ጠላቶች ነፍጥ እያነሱ ሰራዊት እያዘመቱ ብዙ ጊዜ መኩራታል። ዳሩ በኢትዮጵያ አሸናፊነት ይጠናቀቃል እንጂ። ደማቅ ታሪክ ለመጻፍ የምትሻ ከሆነ ዛሬውን ወታደር ሁን።
ኢትዮጵያን ከወደድካት ዋስዋና ጠበቃው ሆነላት ወታደር ሆነ ዘመተላት ታጥቃ በድንበሯ ኖርላት ወታደር ስትሆን ነው ትልድ የሚቆራብ ታሪክ የሚያከብር ስምህ በወርቅ ቀለም የሚጻፍልህ ስምህ በማይጠፋ የወርቅ ቀለም በማይረጅ ብርሃንና ይጻፍ ዘንድ ዛሬውን ተነስና ለኢትዮጵያ ወታደር ሆነላት ለዝግጅቱ ጋዜጠኛ ታርቆ ክንዴን እናመሰግናለን የተከበራችሁ የሃናና ዲሲቱ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ